ስላስጠበቅኩ በጣም ይቅርታ፣ ግን ሰልማ መሸኘት ነበረብኝ። ወይዘሮ ሰልማ አሁን ደህና ሆነች? ና ደህና ናት። እኔ እንደዚህ እንዲሆን አልፈለግኩም ነበር። አቶ ከናን ይቅርታ አድርግልኝ። አቶ አሊ እባክህ፣ ምንም የሚያስጨንቅ ነገር የለውም። ያለህ ጥሩ አመለካከት፣ ፍላጎት እኔ ባለሁበት ሁኔታ ውስጥ ላለ ሰው ማለት ያው ትልቅ ነገር ነው። ግን ለምንድን ነው የሁሉ ነገር የምታደርገው? ሌላ ሰው መቅጠር እኮ ትችላለህ። ብዙ ሰው አለ፣ ከእኔ የተሻለ ልምድ ያለው ሰው ማግኘት ትችላለህ። ለምን እኔን ፈለከኝ? ካፒቴን አሊ፣ አንተን ያገኘሁት በአጋጣሚ እንደሆነ ነግሬሃለሁ። አዎ፣ እጣ ፋንታ ነው። ግን ከዛ በኋላ ያለው በህይወት ፍልስፍና ላይ የተመሰረተ ነው። እኔ ይፍታዊ ነገር አይቼ ማለፍ አልችልም፣ ምክንያቱም ራሴም ላይ ተፈጥሮብኝ ያውቃል። እና ፍትህ የተጓደለበት ሰው አይቼ እያለሁ በስራ ህይወቴ ውስጥ ሁሌም ቢሆን ከእነሱ ጋር መስራትን እመርጣለሁ፣ ምክንያቱም ገንዘብ ከማግኘትና ከክብር ሌላ አይነት ህልምና ፍላጎት አላቸው። ከውስጥ የሚወጣ ህልም በቀላሉ ይጠፋ አይችልም እና ራሱን መልሶ ማደስ የሚችል ነው። በፍላጎት የሚሰራ ሰው ሊሸነፍ አይችልም፣ በዚህም ሆነ በዛ ተስፋ ሊቆርጡ አይችልም። በስተ መጨረሻም ያሸንፋሉ፣ በእርግጠኝነት ያሸንፋሉ። ወድቆ አይቀሩም፣ ተመልሰው ሲነሱ ደግሞ ይበልጥ ይጠነከራሉ። ካፒቴን አሊ፣ እኔ እንደዛ ነው የማስበው። እናም ደግሞ ለዚህ ነው አንተን የመረጥኩ። እሺ እንግዲህ እውነት አንተ ለየት ያልክ ሰው ነህ አቶ ከናን። ነገሮችን የምታየው ቀለል ባለ መንገድ ነው፣ ግን ጀሚሌ በዚህ አትስማማም። ወይዘሮ ጀሚሌ በሁሉም መልኩ ህይወቷን እንዳበላሸባት አድርጋ ነው የምታይ። ስማኝ ካፒቴን አሊ፣ እዚህ ሰርተ የሚያስከብር ቦታ ላይ ስደርስ ወይዘሮ ጀሚሌ ለአንተ ያላት አመለካከት ይቀየራል። ልክ ልትሆን ትችላለህ። እናያለን እንግዲህ። ለእኔ ከዚህ የተሻለ መደራደሪያ ቀርቦልኝ አያውቅም። እሺ በቃ እቀበለዋለሁ። በስተ መጨረሻ እንኳን ደስ አለ ካፒቴን አሊ፣ መልካም እድል። አመሰግናለሁ። እርግጠኛ ነኝ ከዚህ በኋላ ጥሩ ውሳኔዎችን እንወስናለን። ስለ ተስማማ ደስተኛ ነኝ። እኔም እንደዛው ካፒቴን አሊ። ጓደኛ ብቻ ሳይሆን የህይወት ባልደረባ ሆናለሁ። ትልቅ ነገር እንሰራለን። መቼም ቢሆን ተስፋ እንዳቆርጥ ታያለህ። ቢሮ እንዲዘጋጅ አዝዣለሁ። በተወሰነ ሰዓታት ውስጥ ይደርሳል። እሺ። አሳልፎት። ሰላም ሰላም። እንጀምር እንጀምር። ጀምሩ ጀምሩ ጀምሩ። ቀጥሉ ቀጥሉ። እስኪ እስኪ አተ አትከፋ። አንተ ና ተቀበል ተቀበል። ከዚህ ለተጫወት እማዬ ጎልደን አሪፍን አይተሸዋል። እንደዚህ ያለ አይ አላየሁት። በጣም ጥሩ። ስለዚህ እነግርሻለሁ ጎልደን። አቤት። አንድ ነገር ልነግርሽ ነበር ግን ምንድን ነው? ተናገር እንጂ። ዛሬ ቤት መተሽ አብረን ቴሌቪዥን እኔ ስዊት ዊንችን አብረን እኔ ግን እኮ እሱ ዛሬ አይታይም። አትይኝም? እንደዛ ከሆነ የሆነው ቀን ላይ ነይ እና እንየው። ስራ ጀምሯል። አሁን እየሰራ ነው። አረ እባክሽ፣ የት ነው የሚሰራው? ካርሴ ድርጅት ውስጥ። ምን?
ከጀሚሌ ጋር ጀሚሌ ቀጥራው ነው? ጀሚሌ ክፉ ናት። ይሄን ጊዜ እሷ በቀጥራው አሽከሯ ነበር የምታረገው። ግን እንዴት እንደዛ ሆነ? አሊ እንዴት እሱን ስራ ላይ አግኝቻለ? ከናንቺ እንትን የሚባል ሰው ይያለ ያሊ ጓደኛ ነው እና እዛ ስራ አስኪያጅ ነው። እሱን የቀጠረው ናሪማን እና እስክመለስ ሙስጠፋን ታይልኛለሽ? አይ ካሮሊን አልችልም። አሁን ምግብ ልሰራ ነው። ካሮሊን የቤት እመቤት ነኝ፣ ብዙ ስራ አለኝ። አልችልም ውዴ፣ ጊዜ የለኝም። አሊ ስራ ከጀመረ ሞክሲት መቅጠር አለባችሁ። አዝናለሁ፣ ምግቤ ያርብኛል። አንዴ ሊያ ከማል ና ንግባና ስራ አግዘኝ። ግባ ግባ። መሱድ በሩን ዝጊው። የት ልትሄጂ ነው ካሮሊን? ያው የምሰራው ነገር አለኝ። በጣም ትንሽ። እውነቱን ንገሪኝ፣ ሶነር ጋር ልትሄጂ ነው አይደለም? ሙስጠፋ ትናንትና ማታ ሞት ነበር። አሊ ቤት አልነበረም። ሶነር እንዲረዳኝ ደውዬለት ነበር እና ፈጣሪ ይመስገን ሱሌማን ላከልኝ እና ሱሌማን ሙስጠፋን ሆስፒታል ወሰደልኝ፣ ገላገለኝ። ልጅ ስለተንከባከቡልኝ አሁን ሂጅ ላመሰግነው ነው። ለዛ ነው። ዋው ሶነር በጣም ጀግና እኮ ነው። ስሚ አሁን አንድ ሁለት አለው አለልሽ። እናንተ ቤት እንሄድና ሙስጠፋን እዛ ሁኜ እጠብቅልሻለሁ። አለበለዚያ እዚህ ከሆነ እናቴ ትቆጣለች። እሺ ሰማሽ? ተግባብተና እንደዛ ከሆነ ልጁን እጠብቅልሻለሁ። አለበለዚያ ግን የምችል አይመስለኝም። አንቺም ልክ እንደ ሶነር በጣም ጥሩ ሰው ነሽ። አመሰግናለሁ። ምንም አይደለም። መጣሁ። አንድ አሁን ከእሷ ጋር ትጫወታለሽ? እባክህን ግባ አቶ አሊ። ቢሮ እዚህ ነው ካፒቴን። እንዴት ነው ወደድከው? አዎ ጥሩ ነው፣ ቆንጆ ነው። ያልወደድከው ነገር ካለ እንዲቀየር እናደርጋለን። አይ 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 ምንም የለም፣ ሁሉም ነገር ቆንጆ ነው። ስለዚህ በቃ መልካም እድል። አመሰግናለሁ። ሳስበው ዛሬ የሚለቁን አይመስለኝም። እስኪ እናያለን ቤሪ፣ እናያለን እንግዲህ። አዎ እንደዛ ነው መሰለኝ። ቤሪን ታቶግሉ